በእውነት ነው ማለት ጆዋር በጥፋቱ የታሰረ ይመስለኝ ነበር አሁን ሳስበው ፈጣሪ መስክረይ ሰይራ ጆዋር በጥፋቱ እኛ ኡኡ ብለ አሜሪካን ሀገር ድረስ ሲመጣ ቀውጤ አርገን ነበር ከሌለው በደማል ኖር በካሊፎርኒያ ዲሲ ጆዋርን ለመቃወም ይችላል ባገኘው ለመደባለ ለመፋለጥ ይችላል ግን አሁን ሳስበው ወሸን ነበር ማለት ነው ጦርነቱ አረ ፈታቸው እኮ ይዘውዬ ኩኖ ጃዌ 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 ዶኖ አከረት ማንካው ኸ ካራባና ካራባና ማንም እንዳንቀሳቀስ አ ወደ ግቢም እንዳይገቡ ባጎን ሰው እንዳይገባ ኩኑ ጃዌ ዳ ኩኑ ይሰማላ ስድብ ሰውን የሚገል ቢሆን እስካሁን ስንት ሰው አልቆ ነበር አሰላሙ አለይኩም ወራህመቱላሂ ወበረካቱ ተናንትና በጆሃር ላይ በሰራው ቪዲዮ ብዙ ያማራ ልጅ ተሳድባችኋል እዚ ጋር እናንተን ኮመንት አውጥቼ መናገር አልፈልግም መንግስት የተወሰኑ እስረኞችን በምህረት ፈቷል ነዚህም ከእስር በምህረት እንዲፈቱ የተወሰነላቸው አንደኛ አቶ ስብሐት ነጋ ሁለተኛ ወይዘሮ ቅዱሳን ነጋ ሶስተኛ አቶ አባይ ወልዱ አራተኛ አቶ አባዲ ዘሙ አምስተኛ ወይዘሮ ሙሉ ገብረ እግዚአብሔር እንዲሁም አቶ ኪሮስ ሰጎስ ስድስተኛ አቶ ጆሃር መሐመድና በርሱ መዝገብ የተከሰሱ ሁሉ ሰባተኛ አቶ ስክንድር ነጋና በርሱ መዝገብ የተከሰሱ ሁሉ ከእስር እንዲፈቱ ተወስኗል አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰብ እንዲሁም ክርስቲያን ወገኖቻችን ሰላም ብያለሁ እንግዲህ ዛሬ ደግሞ ይጀላችሁ የመጣሁት ቪዲዮ ዛሬ ጧት ስነሳ ሚዲያው ተቀላላ ጆሃር ተፈታ የተባለ ነው እንግዲህ አንዳንድ ቪዲዮዎችን ይጀላችሁ መጥቻለሁ ያው ጆሃር መፈታቱ በጣም ሰው ደስተኛ ነው እንግዲህ ቅር ያላቸው ማሉ እነሱ ምን አይሆናል እስኪ በመጀመሪያ ምን አየው ጆሃር እንግዲህ ከእስር ቤት ወደ ቤቱ ሲገባ ፌደራል ፖሊስ በደም ተጠብቆ ነው እንግዲህ እሱን እናን መለሳለን ኩኑ ጃዌ ጃዌ ዶኖ አከረት ማንካው ኸ ካራባና ካራባና ማንም እንዳንቀሳቀስ አ ወደ ግቢም እንዳይገቡ ባጎን ሰው እንዳይገባ ኩኑ ጃዌ ዳ ኩኑ ይሰማላ ጃዌን ኩኖቲ ጃዌ ኪያ ጃዌ ቡሎን ኩኖቲ ታምራት እዚህ ጋር ከፋት አድርጉ ጃዌ ኩኖቲ ጃዌኒ በሬዳን ብርቱካን አሼታ ማንደሪኒ እንግዲህ እንዳያችሁት ነው ጆሃር ቤቱ ሲገባ እንደዚህ ነበር ማንንም እንደዚህ ወደም ቤት ተበቀ ነው ማለት ነው ውጭ ላይ ደግሞ እንደምታዩት ነው ይቀውጡት ነበር ውጭ ላይ ምናምን እስር ቤት ደግሞ ነው ከሁሉም የገረመኝ ሳውዲ እስር ቤት ውስጥ በቃ እስረኛ መሆናቸውን ረስተው እንደው በቃ በሩን ገዛጥ ነው በሩን ሰብሮ ሊወጡ ነበር ምንም አልቀራቸውም በቃ እስር ቤት ውስጥ ቀወጡት ጆሃር ተፈታ ሲባል ሲሰማ እሱም ቪዲዮ ደግሞ ተመልክተን ነበር እንግዲህ እስረኞቹን እንዳያቸዋቸው ነውና ቀወጡት እስር ቤት ማለት ነው በመቀጠል እስኪ ጆሃር ወንድማችን እንዴት ነው አሁን በሚቀጥለው ምርጫ ላይ እንዴት ነው ተሳተፋለ ጆሃር ወንድማችን አይ ተመልሰን እዛው ምን መለሰበት ምክንያት ምንድነው
ይሄ ከስልጣን በቃ ይሄ እኔ ከስልጣን ከወረድኩ ሀገር ተፈርሳለች መጥራችን ላይ ሰዎች በስልጣን ሙጥኝ ማለታቸው ነው ሀገርን ይያዳከነ ኦኬ ዶክተር አቢስ እንግዲህ ስኪርሶ ምን ይላሉ እንግዲህ በዚህ ጉዳይ ላይ ብትም ፈልገው ገሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣጩ አንገቴ ይቀላል እንጂ አይደረግም በመጠምዘዝ የሚሆን ነገር የለም ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም ጥቅም አለም ጥቅም አላችሁ ያን ያስታረቅን ተከባብረን አብረን እንኖራለን እንግዲህ የጆሃርንም የዶክተር ማዊ ሰምተናል አንዳንድ ደግሞ ወንድሞች እና እህቶች አሉ ጆሃር በመፈታቱ በጣም ደስተኛ ናቸው ያስተላልፉት መልእክት አለ ያን መልእክት ሰምተን እንመጣለን ተሰማ ሰላም አለይኩም ወራህመቱላሂ ወበረካቱ እንዲሁም ሰላም ሀባይብ እንዴት ናችሁ ሰላም ናችሁ እኔ ምላችሁ ትላንትና አንድ አጋጣሚ በለቀቁት አንድ ኖርማል ቪዲዮ ላይ በጣም ብዙ ተመሳሳይ ኮሜንት አየሁና በጣም ገረመኝ እሱ ምንድነው ዙዙ ጀዋር ተፈታ አልቅሽ ዙዙ ጀዋር ተፈታ ምን ይዋጥሽ በጣም አሳፋሪና ገራሚ ነገር ነው ለምን እንደሆነ ባላቅም ብዙ የጀዋር ደጋፊዎች አብይ ሞዴል ማለት ጀዋርን መጥራት ነው ብላችሁ ታስባላችሁ ምክንያቱም እኔ እንደውም ጀዋርን በተመለከተ የተናገርኩት መጥፎም ይሁን ጥሩ ነገር በህይወቴ ምንም ነገር የለም ግን አብይን ወዶ ጀዋርን ሞዴል ለእናንተ ዘበት መስወስ ለሚታያችሁ ነው በመጀመሪያ ደረጃ ለመላው ለኢትዮጵያ ህዝብ ብሎም ለኦሮሚያ ህዝቦች እንኳን ደስ ያላችሁ በገገመደኝ በገገመነኝ አዎ በጣም ደስ ብሎኛል በመፈታቱ እሱ እና ባልደረቦቹ ከመታስቡት በላይ ደስተኛ ነኝ ነገር ግን እናንተ አብዛኞቻችሁ አብይ ሞዴል ማለት ጀዋርን መጥራት አልጋችሁ መታስቡ በዚህ ወጣቱ ኦፕን ማይንድ በሆነበት ታይም ላይ እንደናንተ አይነቶችን ከብቶችን ይዞ ከህዝብ ጋር ቀላቅሎ አብሮ መጓዝ ማለት ወደፊት በጣም አስቸጋሪ ነው ስለዚህ የሱ መፈታት ሰብስቧችሁ እናንተን ደግሞ አፕዴት እንደሚያደርጋ ይምሯችሁን ተስፋ እናደርጋለን ምክንያቱም በጣም አሳፋሪ አመለካከትና ምን ያህል የዘቀጠ ጭንቅላት እንዳላችሁ ነው የሚያሳየው አብይ ሞዴል ማለት ጀዋርን መጥላት አይደለም አብይ ሞዴል ማለት ደግሞ ሸክሲያውን ሳይሆን የሚያደርገውንም ነገር ስለሆነ ያ ማለት ባጭሩ እንኳን ጀዋርን አትወድም ካላችሁ አብይ የሚያደርገው ነገር ትደግፋለሽ ካላችሁ ስለዚህ የጀዋር መፈታት ትክክል ነው በቀጥታም የምትዘዋወሪ እንደዛ ነው ማለት ነው ችግር የሚኖረው ወይም ደግሞ እናንተ የምትሉት ነገር እውነት የሚሆነው መንግስት አስሮት ሌላ አካል እሱን ማስፈታት ሲችል ብቻ ነው እናንተ ስትዝቱና ስፎክሩ እንደነበራችሁት ያ ቢሆን ኖሮ እውነታችሁ ነው ግን ነው መንግስት አስረው መንግስት መፈታበት ሰዓት ላይ ፈታ ፖለቲካ ቁማር ነው ይሄ ደስታ አብሮ ይቆይ አይቆይ እንኳን ስለማታቅ ከመትርመጠመጡ ከመትዝረከረኩ ደስታችሁን በቅጡ ብታጣጥሙ የተሻለ ነው ብዬ ነው ማስበው በድጋሚ እንኳን ደስ አላችሁ ከዛ በተረፈ መፈታት የሌለባቸው አካሎች ተፈቷል እነስብሃት ይሄን ጂኒሶ የለማያዝ በጣም ብዙ መስዋዕትነት ተከፍሏል የፈሰሰው ታደሮቻችን ደሞ ሆነ አይቀርም በርግጠኝነት ግን አንድ ነገር ልበላችሁ አው ቅር ሊላችሁ ወይም ሌሊት ተቀየሙ ይችላልላችሁ ግን ዛሬ መንግስት የሚያደርገው ነገር ያቀል በያምናለሁ ምክንያቱም የዚህ ሰው መፈታት በአማራ በአፋር ብቻ ሳይሆን በመላው ኢትዮጵያ ህዝብ ውስጥ ያለው ቁስል ተፈፍ እንኳን ሳይል ይሄን ነገር ማድረጉ በህብረተሰቡ ዘንድ ወይም በህዝቡ ዘንድ የሚኖረው ፊድባክ ይጣፋል በያላስበው በርግጠኝነት የህዝቡ ስሜት ምን ሊሆን እንደሚችል ያውቃል መቼም ከኔና ከናንተ ያነሰ አይምሮ ይዞ ወጥቶ አይደለም እኛ ሊመራ የጣው ስለዚህ የሆነ ነገር አለው ግዴላችሁ ነገሮችን በስሜት ሳይሆን በስሌት አድርገን እኔ ጊዜ ለሁሉም ነገር ምላሻለሁ ነው የሚያደርገው ነገር ያቃል በያስባለሁ አትርሱ ደግሞ የፈለገ ነገር ቢሆን ለ30 አመታት ከወያኔ ጋር ነበር ያቃል ሂደታቸውን አሰራራቸውን እልቢስነታቸውን እኔ እንጃ እኔ ብቻ ይቅርታ አድርጉልኝና በሱ መቼም ተስፋ አልቆርጥም የሚያደርገው ነገር ጠንቅቆ ያቃል ብዬ ነው ማስበው ነገሮችን በስሜት ሳይሆን በስሌት እናርጋቸው በርግጠኝነት ምክንያት አለው ምናልባትም መፈታታቸው ከመታሰራቸው በላይ መፍትሄ ሊሆን ይችላል በያስባለሁ ይቅርታ አድርጉልኝ ካስቀየምኳችሁ ግን እኔ ማስበው በዚህ መልኩ ነው እኪድ ምላሻለሁ ምክንያት አለው ጊዜ ሰተን ሁሉንም ነገር በተስፋ አንጥ እኔ በእውነት ነው ማለት ጆዋር በጥፋቱ የታሰረ ይመስለኝ ነበር አሁን ሳስበው ፈጣሪ ምስክሬ ሰይራ ጆዋር በጥፋቱ እኛ ኡኡ ብለ አሜሪካን ሀገር ድረስ ሲመጣ ቀውጤ አርገ ነው ነበር ከሌለው በደማል ኖር በካሊፎርኒያ ዲሲ ጆዋርን ለመቃወም ይጃ ባገኘው ለመደባደብ ለመፋለጥ ይጃ ግን አሁን ሳስበው በሴራ እንደታሰሩ ነው ይገባል በሴራ ሴራ ነው መንግስት እየሰራ ያለው ህዝብን የማጋደል እንጂ ህዝብን አንዴ ማርክ ስራ አልሰራም መንግስት አማራውን ቆርጠመው ወሉት ትግሬውንማ ቁርጥምጥም ማርከው ከትግራይ ቤተሰብ አንድ ያልሞተበት የለም አማራ ቤት ገብቷል አማራ ነው ወይ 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 ያሉ በኢትዮጵያ ስም ይነግዱበት ሆዳሙ ካድሬው አማራውን ቆርጥ ማስበል የኑላ ጊዜ ምንም አይነት ችግር ቢኖር ዶክተር አብይ ምን ያርግ አላስራሉት እኮ እሱ እኮ ምርጥ ሰው ነው እሱ እኮ እንደዚህ ነው ይያሉ እናንተ ምን እንደምትበሉ አማርጣችሁ በምን አይነት መኪና በህዝብ ገንዘብ በህዝብ ተቆረጠ ታክስ በፊት መኪና ለእናንተ ተበቃ ተቀጥሮላችሁ ህዝቡን የምትፈጁት እናንተ ናችሁ ለህልውናችሁ የምትኖሩ ግን አይደላችሁ በቃ ተደመሰሰ ኡኡ በዚህ ወጣ በዚህ ከባሲል ተሰማ ወሎ ላይ ረሃብ ይያለቀ ቦረና በረሃብ ይያለቀ
ትግራይ ላይ በርሃብ ያለቀ ብለው ግደለው በቃ ተደመሰሰ ሴራቸውን ሰማ ሴራቸውን አወቀ ከ30 በላይ መኪና እንትሬ ተጭኖ ህዋት ሲያል ድሮኑ አታይም ግን መቀሌ ላይ ሄደ ሌላ ነገር አውድማል የሚፈልገው እሱ አይደል የሚፈልገው የኢትዮጵያ ህዝብ ስብርብሩን የማውጣት አብይ አህመድ ላይ ልትቀየር ነው ወይ ብላችሁኛል በትናንት ነው ቪዲዮ አብይ አህመድ ላይ ህይወቴ ሲት እስክትል ድረስ አልቀየርም ለኔ በዚህ ምድር ላይ ቁጥር አንድ ጀግናይ አብይ አህመድ አሊ ነው እኔ ያልኩት ከአብይ ቀጥሎ አብይ እድሜ ልኩን እኮ መንግስት አይሆንም ከአብይ ቀጥሎ ኢትዮጵያ ሊፈውስ የሚችል መድኃኒት የሚሆናት አንድ ወሳኝ ኦሮሞ ልጅ አለ ነው ያልኳችሁ ያን ሰው ስሙን ልንገራችሁ ብዙዎቻችሁ ራሳችሁን ግምት ሰጣችኋል ለማ መገርሳን ብላችኋል በነገራችን ላይ ለማ መገርሳ የኢትዮጵያ መሪ ሊሆን አይችልም ለማ ጥሩ ሰው ነው የህዝብ ስሜት ማዳመጥ ይፈልጋል ህዝብን ማስቀየም አይፈልግም ኢትዮጵያ ውስጥ የህዝብን ስሜት አዳምጪ ያገር መራለው ካልክ ገመድ ሆኖ ነው ጣልፎ የሚጥል ሁሉም የተለያየ ሐሳብ የተለያየ ስሜት ነው ያለው ቆራጥ መሪ ለኢትዮጵያ የሚጠቅማትን ከህዝቡም እየወሰደ የሚሄድ መሪ ነው የሚያስፈልገው አንድ ወሳኝ ሰው አለ ሁላችሁም የምትወዱት የምትጠሉትም ጭምር የምትወዱት አንድ ጀግና ሰው አለ በሚቀጥለው ቪዲዮ ሰላም ጓደኞቼ ሰላም ናችሁ ሁላችሁም በእያላችሁ ሰላማችሁ ይብዛልኝ ዛሬ በጣም ደስ ብሎኛል ለምን አመት ስለፈታ በጣም ደስ ብሎኛል ማለት ነው የምር ኢትዮጵያ ውስጥ ከአብይ ቀጣይ ማለት አብይ ባይኖር ኢትዮጵያ ውስጥ ማን መንግስት ይሁን ብሉኝ እኔ ጆሃር መንግስት ይሁን ነው የምለው ምክንያቱም ጆሃር ማለት የተማረ ምሁር ነው ጆሃር ማለት ነው ያው አሁን አብይ ፈቶታል በጋራ አሁን አብይና ጆሃር በጋራ ሆነው ኢትዮጵያን ከፍ ከፍ ያደርጋሉ ጆንታን ያጠፋሉ ኢትዮጵያን ጥላት ያጠፋሉ በጋራ ማለት ነው ያው ጆዌ ማለት የተማረ ምሁር ስለሆነ ኢትዮጵያን ከአብይ ጋር በጋራ ወደፊት ማለት አንድ ነገር ደግሞ ገረመኝ ነገር አለ የጆሃር መፈታቱ ሳይሆን እኛ አስፈታነው እዚህ ሀገር ቁጭ ብለን ማንንም ማስፈታት ችሎታ አቅሙ እንትኑም የለም ሞራኑም የለም ወረኛ ጆሃርን ያፈታው አብይ ነው አራት ነጥብ ሁሉ እያረጋችሁ ደግሞ ስድብ ሰውን የሚገል ቢሆን እስካሁን ስንት ሰው አልቆ ነበር አሰላሙ አለይኩም ወራህመቱላሂ ወበረካቱ ትናንትና በጆሃር ላይ በሰራው ቪዲዮ ብዙ ያማራ ልጅ ተሳድባችኋል እዚህ ጋር እናንተን ኮመንት አውጥቼ መናገር አልፈልግም ምክንያቱም እኔ መጥፎዎችን ኮመንት አላስተናግደም መልካሙን እንጂ ማለት ነው ሌላው ደግሞ እስኪ የወለጋ አማራ ሲያልቅ የወለጋ ህዝብ ሲያልቅ ተጎናችን ነበራችሁ እስቲ ልጠይቃችሁ እኔ ስለ ጆሃር ደስ ጆሃር ሲፈታ ደስ ቢለኝ እናንተ ይመለከታችኋል አይመለከታችሁም እንደውም ለወለጋ ህዝብ ጆሃር ነው ተስፋ የሚሆነው ሌላው ደግሞ ጆሃር ነው እስር ቤት ተገባ ጀምሮ ያማራ ህዝብ ወለጋ ላይ ይያለቀ ያለው ገባችሁ አይደለም እንደው መንግስት እየሰማ እንዳልሰማ ያማራ ህዝብ እየሰማ እንዳልሰማ ሆኖ ዝም ያለን ስለዚህ ጆሃርን ባደንቅ እናንተ አይመለከታችሁም የኦሮሞ ተወላጆች እንኳን ደስ ያላችሁ አንደኛ ነገር ጆሃር ምንም አይነት ጥፋት የለበትም ጥፋት ያለበት ዶክተር አብይ አህመድ ነው የብስራ ዜና ተሰማ ሰማያት ሁሉ ደመቀ ባብሮነታችን ብርሃን አድማስ ሙሃን ተባረከ አንዳንዶቹ ደግሞ ቅርቴ ነው ቅር ብሏቸው ነው ምንድነው አላቅም ያሰላለፉት መልእክት የቅሬታ ነው ምንድነው አላቀን ይገራገተብኛልና እስኪ እንስማው መልእክቱ አላው ተፈቱ በቃ ተለቀቁ ጆሃር መሐመድ በቀለ ገርባ እስክንድር ነጋ አቦይ ስብሃት ነጋ አላው ፈታቻቸው ለምን እንደ ተፈቱት መች ለምን እንደ ታሰሩ እንኳን አወቅንም ለምን እንደ ተከሰሱ እንኳን አናውቅም ፍርድ እንኳን አገኙም ፍርድ ሳያገኙ አንድ አመት ከግማሽ ታስረው ፍትህ የለም በቃ ማለት ነው እንዴት ነው ምህረት የሚደረግላቸው መች ተፈረደባቸው ፍርድ እንኳን አገኙም ወይኔ ጉድ ኢትዮጵያ ጉድ ሰራችሁኝ አብይ አህመድ ጉድ ሰራኝ ጉድ ሰራኸኝ አብይ አህመድ አንተ በቀቀን አንተ እስስት
አንተ ገና ሰይጣንን ትፈታለህ አንተ ገና ሰይጣንን ትፈታለህ ኢትዮጵያውያኖች እናንተ ናምኛ እኮ ነው እኔ ሶስት አመት እንቅልፍ አጠጨ ስራ አቋርጨ ወይ ጋር ወይ ጋር ላሲራው ጦርነቱ ለምንድን ነበር ግን ጦርነቱ ለምንድን ነው ለምንድን ነው ጦርነት የተካሄደው ጦርነቱ ውሸት ነበር ማለት ነው ውሸት ነበር ማለት ነው ጦርነቱ ዋው አረፈታቸው እኮ ይዘውዬ 1 ሚሊዮን ዳያስፖራ ግቡ ዶላር ሰበሰበ አቦይ ስብሐት እኮ የጁንታ አባት አይደለም እንዴ አቦይ ጁንታ አቦይ ጁንታ ነጋ እንዴ ተፈታ ኢትዮጵያ ህዝብ አሁንማ አብይን አሁንማ ክንፍ ታወጡለታላችሁ አሁንማ አይቻልም ዘመትኩኝ ብሎ ጦርነቱን ጨረስኩኛል አሁን ደግሞ የታሰሩትን ከላይ እስከታች አንድ አመት ከግማሽ የታሰሩት ለምንድን ነው አብይ በቃ እስክንድር ነጋው ከእስር ቤት እስከ ፍርድ ቤት ፕላስቲክ ተሸክሞ በቃ ዙሮ ዙሮ የተከሰሰበት ምንድነው ፍርድ ሳያገኝ በመህረት ወጣ ይግን ለኛ እኮ ጥሩ አይደለም ስንጠብቅ ነበር እኮ ኤቭሪዴይ እኮ እየጠበቅን ነበር አብይ ዝናሽ አንቺ ዘነው ግን ባልሽን አትመክሪው ኢትዮጵያ አገሪያ እንግዲህ እንደሰማችሁት ነው ለመላ ኦሮሞ ህብረተሰብ እንኳን ደስ አላችሁ ጆር መፈታቱ በጣም ደስ የሚል ነገር ነው አልহামዱሊላ ታውዲ ለያሉት ወንድሞች እህቶቻችንም ኢንሻአላ በስር ላይ ለሚሰቃዩት ኢንሻአላ አላህ በሰላም ሀገራቸው ገብተው ለክን ዛሬ በጆር እንደተደሰት ነው በሌ እነሱ ላይ ምን ደስት አላህ ያርገን ሁላችንም ኢንሻአላ አላህ ባለንበት ሁላችንም አላህ ባላችሁበት ይጠብቃችሁ ሰላም ጤና ፍቅር እመኝላችኋለሁ በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ ላይክ ያረጋግን ላይክ አትርሱ ያጀማ ላይክ ሰላም አለይኩም